ባለፉት 2 ወራት የታየው ህዝብ ተጠምጦት የቆየውን ሰላምና መረጋጋት የማስፈን እንቅስቃሴ ለሁሉም እፎይታን እየሰጠ ያለ ጉዳይ ሆኗል። በሰላምና መረጋጋቱ መስክ ከሚጠቀሱት መካከል ግርግር ለሌባ ያመቻል ሆኖ በሀገር ውስጥ ከተለያዩ መንግስታዊ ተቋማትና ድርጅቶች የተዘረፉ ንብረቶችን የማስመለሱ ጥረት ይገኝበታል። በወቅቱ የነበረው የጸጥታ ችግር ብዙ ንብረትም ድንበርን አቋርጦ ወደ ጎረቤት ሀገሮች ሳይቀር እንዲገባ አድርጎ ስለነበር የኢህአዴግ ጊዜያዊ መንግስት ይኸው የህዝቡ ንብረት ወደ ሀገራችን እንዲመለስ የተቻለውን ሁሉ ሲያደርግ ቆይቷል። በእርምጃውም የከፍተኛ ትምህርት ተቋማትን ተማሪዎች ይዘው ወደ አዲስ አበባ በማምራት ላይ ያሉ በቀድሞው የደርግ መንግስት ወታደሮች አስገዳጅነት ወደ ኬንያ ተጉዘው የነበሩት 94 የመንግስትና የግል የህዝብ ማመላለሻ አውቶቡሶች እንዲመለሱ አድርጓል። ከሀገር ወጥተው የነበሩት የማመላለሻ አውቶቡሶች ብቻ አልነበሩም። ኢህአዴግ አዲስ አበባን በተቆጣጠረበት ወቅት 4 ተዋጊ ጀቶች፣ 6 ተዋጊ ሄሊኮፕተሮች፣ ሌሎች 6 የማመላለሻ ሄሊኮፕተሮች፣ 2 አንቶኖቭ አውሮፕላኖች፣ 2 አልዌት 3 የተባሉ ሄሊኮፕተሮችና አንዲት ሴስና አውሮፕላን በጠቅላላው 22 አውሮፕላኖችና ሄሊኮፕተሮች ጅቡቲ ገብተዋል። ህዝብ እየተራበ ከጉሮሮው እየተነጠቀ ተገዝተው መኖር ባልነበረበት ጸረ ዲሞክራሲያዊ ጦርነት አገልግሎት ላይ ውለው የነበሩት እነዚሁ አውሮፕላኖችና ሄሊኮፕተሮች የህዝብ ሀብት ናቸውና እንዲመለሱ ማድረጉ አጠያያቂ አይደለም። እናም ለጉዳዩ በተሰጠው ትኩረት አውሮፕላኖችና ሄሊኮፕተሮች እንዲሁም ታንኮችና የተለያዩ ወታደራዊና የሲቪል ማመላለሻ ተሽከርካሪዎች ወደ ሀገራችን መመለስ ጀምረዋል። የጅቡቲ መንግስትም እነዚህኑ አውሮፕላኖችም ሆነ ሄሊኮፕተሮች እንዲሁም ሌሎች የጦር መሳሪያዎችና ንብረቶች ለሚቋቋመው የሽግግር መንግስት እንደሚያስረክብ በገባው ቃል መሰረት ስምምነቱ ወደ ተግባር ተሸጋግሮ ተግባራዊ እንቅስቃሴው በወዲያኛው ሳምንት ተጀመረ። ከተለያዩ የአየር ኃይል ጣቢያዎች ወደ ጅቡቲ የገቡት ተዋጊ ጀቶች፣ ተዋጊ እና የማመላለሻ ሄሊኮፕተሮችና አንቶኖቭ አውሮፕላኖችን ወደ ሀገራችን እንዲመለሱ የማድረግ ጥረት የተጀመረው የተጠቀሱት በራሪዎች መደበኛ ተግባራቸውን ሊያከናውኑ የሚችሉበትን ሁኔታ የሚያመቻቹትን ባለሙያዎች በማሰማራት ነው። በቅድሚያ ጅቡቲ የገባው ከአርሚ አቪዬሽን የተንቀሳቀሰው የማመላለሻ ሄሊኮፕተሮች የቴክኒሽያኖች ቡድን ነበር። ገና ጅቡቲ ዓለም አቀፍ አውሮፕላን ማረፊያ እንደገባ ነበር የመጀመሪያ ደረጃ ግምገማ ለማድረግ ሄሊኮፕተሮችና አውሮፕላኖቹ ወደ ቆሙበት ስፍራ የተሰማራው።